የሰላምና ደህንነት ጥናት ተቋም ተባባሪ ፕሮፌሰር የሆኑት ዶክተር ዮናስ አዳዬ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ዶክተር ዮናስ እንግዲህ በሀገሪቱ ዩኒቨርሲቲዎችን ጨምሮ አንዳንድ አካባቢዎች መጠነኛ አለመረጋጋቶች ይታያሉና ይህን አለመረጋጋት ወደ ቀድሞ የሰላም ሁኔታ ለመመለስ ከመንግስትም ሆነ ከዜጋ ምን ይጠበቃል ይላሉ? አመሰግናለሁ ተመስገን። በመሰረቱ ሰላም ሁሉም እንዲሳተፉበት የሚያደርግ የህይወት ሁሉ መሰረት ነው። ሰላም የአንድ ወገን ብቻ መሆን አይችልም። ሰላም ሁሉም አንድ ለተሳተፉበት ነውና ከመንግስትም ሆነ ከህዝብ የሚከተሉትን ለማለት ፈልጋለሁ። የመጀመሪያው ሙያችን እንደሚያሳየው አሁን እዚህ እንደምታየኝ ከፒስ ኤንድ ሴኩሪቲ ስታዲስ ዛሬ 10 ዓመት ተቋቋመው እዛው ቆሜ ነው የማናገረው። የመጀመሪያው በተለይ ከመንግስት ከህዝብ ጋር ያለውን አመኔታን ማጠናከር አለበት። ህዝብ መንግስትን ማመን አለበት፣ መንግስት ህዝብን ማመን አለበት። ስለዚህ ከህዝብም ከመንግስትም ቅንነት በጣም አስፈላጊ ነው። ምክንያቱም ሶሻል ኮንትራክት የሚለው ነገር አለ። አሁን ለምሳሌ ህዝብ ለመንግስት ግብር ይከፍላል፣ መንግስትም ደግሞ የህዝብን ሰላም ይጠብቃል። ስለዚህ ለዚህ አላማ ሁለቱም አብሮ እጅና ጓንት ሆነው ካልተጓዙ የሰላም ጉዳይ አስቸጋሪ ይሆናል። ሰላም የህይወት መሰረት ነው፣ የልማት መሰረት ነው። ያለ ሰላም መተንፈስ እንኳን ስለማይቻል ሁለቱም እንዳልነው እጅ ለእጅ ተያይዞ መስራት መቻል አለባቸው። መልካም ተባባሪ ፕሮፌሰር ዮናስ፣ መነሳሳት ምክንያት የሆነው ምንድን ነው? በተለይ እንደዚህ አይነት አለመረጋጋቶች ከሚፈጥሩት ሀገራዊ ጉዳት አንጻር ከሌሎች ሀገሮች ተሞክሮ መነሳት በህዝቡ ዘንድ ምን መደረግ አለበት የሚለውን ነጥብ እናንሳ። እሺ፣ በጣም ጥሩ ነው። በሌሎችም ሀገሮች ለምሳሌ ስትራክቸራል ፕሮብለምስ የሚባሉት መዋቅራዊ ችግሮች፣ ሰላም እንዲደፈርስ የሚያደርጉ ነገሮች፣ ከውስጥ ህዝቡን የሚቆረቁ ነገሮች ምንድን ናቸው ብሎ እነዚያን ሳይንሳዊ በሆነ መንገድ አጥንተው ከህዝቡም ጋር ፊት ለፊት ተወያይቶ የተማሪውም የምሁሩም የእያንዳንዱ ስቴክሆልደር ወይም የባለ ድርሻ ችግሮች ምንድን ናቸው የሚለውን ከቅጡ ከስሩ መሰረት ማጥናቱ እጅግ ወሳኝ ነው። እሱን ከተረዱ በኋላ በዚያው መሰረት ወደ መፍትሄ መጓዝ ይቻላል እና የመጀመሪያው ችግሩን መረዳት ነው። ተመስገን። መልካም ተባባሪ ፕሮፌሰር ዮናስ አዳዬ ለሰጡን ማብራሪያ በተመልካች ስም አመሰግናለሁ።